ይህ ኢትዮ ፈረስት ኒውስ ነው። የዕለቱን ዜናዎች ይዤ ቀርብ ያለው ከዜናዎቹ ጋር አብረን እንቆይ። ጤና ይስጥልን የኢትዮ ፈረስት ቤተሰቦች፣ ለተሁድ ዜናዎችን ይዤ ቀርብ ያለው አብረን እንቆይ። ሰሜን ኮሪያ በኢትዮጵያ አዲስ አምባሳደር መሾሟን አስታወቀች። ኢትዮጵያና ሰሜን ኮሪያ ይፋዊ የዲፕሎማሲ ወዳጅነት የመሰረቱት በ1962 ዓመተ ምህረት ሲሆን ሀገራቱ በተለይ በወታደራዊ ጉዳዮች ረጅም ጊዜ ትብብር ነበራቸው። ሰሜን ኮሪያ ለኢትዮጵያ በተለይም የጦር ካምፖች ምስረታ፣ የጦር መሳሪያ ድጋፍና መሰል ድጋፎችን ስታደርግ እንደነበር የሀገሪቱ የውጭ ጉዳይ ሚኒስቴር መረጃ አስረድቷል። ይሁንና ሀገሪቱ ኒውክሌር ማብላቷን ተከትሎ በና አሜሪካ አስተባባሪነት የመንግስታቱ ድርጅት ማዕቀብ መጣሉን ተከትሎ የሀገራቱ ወዳጅነት እየቀነሰ እንዲመጣ ማድረጉ ተገልጿል። ከቅርብ ጊዜ ወዲህ ጀምሮ ፕሬዝዳንት ኪም ጆንግ ኡን ከምዕራቡ ዓለም ጋር ያላቸውን ወዳጅነት ማሻሻል በመፈለጋቸው ድርድሮችን በማካሄድ ላይ ናቸው። ከአፍሪካ በተለይ ከኢትዮጵያ ጋር የረጅም ጊዜ ወዳጅነት ያላት ሰሜን ኮሪያ ወዳጅነቷን ለማደስ አዲስ አምባሳደር ወደ አዲስ አበባ መላኳ ውጭ ጉዳይ ሚኒስቴር በድረገጹ አስነብቧል። ሰሜን ኮሪያ ከኢትዮጵያና ከአፍሪካ ህብረት ጋር ያላትን ወዳጅነት እንዲያሳልጡ የተሾሙት ደግሞ አምባሳደር ሲም ቶንግ ኩክ ሲሆኑ የሹመት ደብዳቤያቸውን ለኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ማስገባታቸው ተገልጿል። አምባሳደሩ ከሹመት ደብዳቤያቸው በተጨማሪ ከሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ለኢትዮጵያ አቻቸው የላኩትን የሰላምታ መልእክት ለፕሬዝዳንቷ መስጠታቸውም ተጠቅሷል። ፕሬዝዳንት ሳህለወርቅም በሰሜን ኮሪያ አዲስ የዲፕሎማሲ ትብብር መደሰታቸውንና ለሰሜን ኮሪያ አቻቸውም ሰላምታ መላካቸውን የተገለጸው። በሌላ ዜና መንግስት በደንቢ ዶሎ ዩኒቨርሲቲ የታገቱ ተማሪዎችን ጉዳይ አድበስብሶ ለማለፍ እየሞከረ መሆኑን አብን ገለጸ። መንግስት ጉዳዩ ተደባብሶ እንዲያልፍ ከሆነ ፍላጎቱም የኢትዮጵያ ሕዝብ ከዚህ በኋላ በደል የሚሸከም ጫንቃ እንደሌለው የአማራ ብሔራዊ ንቅናቄ አብን ገልጿል። ታገቱ ሴት ተማሪዎች ጋር በተያያዘ መንግስት ምን ማትረፍ እንደፈለገ ሊያውቅ እንዳልቻለ ንቅናቄው ጨምሮ ገልጿል። የአማራ ብሔራዊ ንቅናቄ ምክትል ሊቀመንበርና የምርጫ ጉዳዮች ኃላፊ አቶ ዮሴፍ ኢብራሂም ለኢትዮ ኤፍኤም እንደተናገሩት የዜጎች ያውም የታዳጊ ሴቶች የሕፃናትና የመብት ጉዳይ የሴራ ፖለቲካ ትንተና አካል እንዲሆን ለምን እንዳስፈለገ ሊገባን አልቻለም ብለዋል። ቤተሰቦቻቸው ቀርበው ልጆቻችን ጠፉብን ብለው ህመማቸውን በገለጹበት ሁኔታ መንግስት አምኖ አዎ ታግተዋል ብሎ ብዥ ያለ መግለጫ በመስጠት ሁኔታ በተለይ አሁን ሴቶቹ ጭራሽ አልታገቱም ነበር እየተባለ የሚናዘው አሉባልታ ነገሩን ለማድበስበስ ያለመ እንደሆነም ያስረዳል ብለዋል። መንግስት እንዳውም ዝም ማለቱ የደረሰበትን ደረጃ ለህዝቡ አለማሳወቁ እንደሚያስተዛዝብ አቶ ዮሴፍ ተናግረዋል። እኛ ያለን ግንዛቤ የአማራ ልጆች ስለሆነ የተፈጸመባቸው የማንነት ጥቃት እንደሆነ ነው ያሉት አቶ ዮሴፍ በተለያየ ኢትዮጵያ ኮርነር ውስጥ አማራ ጠል ትርክት ያነገቡ የተደራጁ ያልተደራጁ አካላት አማራን ማጥቃት የተለመደ ስራቸው ሆኗልም ብለዋል። ህጉ እንደሚለው ወንጀሉ መጣራት ያለበት ወንጀለኛው በአምሮ እንዳሰበውና እንዳለመው ነው ያሉ ሲሆን ይህ ከብሔር ጋር የተያዘ ጥቃት አይደለም ምናምን የሚባለውም አንቀበለውም ነው ያሉትኝ። ወደ ሌላ ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ባለጸጋ ጃክማ ጋር በአዲስ ወረርሽኝ ዙሪያ ተወያዩ። ጠቅላይ ሚኒስትሩ ከአሊባባ ጋር ባደረጉት ውይይት 100,000 ማስኮችን ጨምሮ ከ10,000 እስከ 20,000 የሚደርሱ የተለያዩ መመርመሪያ መሳሪያዎችን ከሱ እንደሚያገኙ ነው የተናገሩት። ዶክተር አብይ አህመድ ዛሬ ጧት ከአሊባባ ባለቤት ከጃክማ ጋር ተገናኝተው በአፍሪካ ያለውን የቫይረሱን ስርጭት መነጋገራቸውንም ገልጸዋል። በጋራ ለመስራት በሚቻልባቸው መንገዶች ላይም ተነጋግረን ተስማምተናል ብለዋል። በፌስቡክ ገጻቸው ጃክማ ለእያንዳንዱ የአፍሪካ ሀገር 10,000 እስከ 20,000 የሚደርሱ መመርመሪያዎችንና 100,000 መፊት መሸፈኛዎችን ለመስጠት ማሰበዋል። ከኢትዮጵያ ጋር ለመተባበር በመምረጣቸው ጃክማን እደነቃለሁ ያሉት ጠቅላይ ሚኒስትሩ የሚደረገው ድጋፍ በወረርሽኙ የተጠቁ ሰዎችን ለመንከባከብ የሚያስችሉ መመርመሪያዎችን አካተው በቅርቡ የተዘጋጁ መጽሐፎችንም ጨምረው ያመጡልናል ነው ያሉትኝ። ይበ እንዲህ እንዳለም ስርጭቱን ለመግታት ቁሳዊ ድጋፍን ከውቀት ጋር ማጣመር እንደሚያስፈልግም ነው ጠቅላይ ሚኒስትሩ የተናገሩት። አፍሪካን በዚህ ወረርሽኙ ሊያስከትል የሚችለውን ጉዳት ታሳቢ በማድረግ የአፍሪካ ህብረትም ሆነ ሌሎች አካላት ርብርብ እንዲያደርጉ ተጠይቋል።
በአዲስ አበባ ቦሌ ክፍለ ከተማ በተለምዶ 24 ተብሎ በሚጠራው ቦታ ለሶስት ሰዎች እልፈት ምክንያት የሆነው ቦታ ለቤተ ክርስቲያን መስሪያ እንደተሰጠ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። የፓትርያርኩ ጽሕፈት ቤት ዋቢ አድርጎ ኢትዮ ኤፍኤም 107.8 እንደዘገበው ለዚህ ስፍራ ምዕመናን በቤተ ክርስቲያን ሳሉ በታጠቁ ኃይሎች የተጋደሉበትን ቦታ ለቤተ ክርስቲያን እንዲሰጥ ከአዲስ አበባ ከተማ መስተዳድር ተወስኗልም ብለዋልኝ። በዚህም ፓትርያርኩ በተገኙበት መሰረት ድንጋይ የተጣለ ሲሆን በተለይ የከተማ አስተዳደሩ የቤተ ክርስቲያኑን ለቤተ ክርስቲያኗ መብት መጠበቅ ያደረገውን ነገር በጣም እናደንቃለን ያሉት ፓትርያርኩ፣ ይህም በርካታ ምዕመናን እየጠየቁት የነበረው ጥያቄ በመመለሱ ትልቅ ደስታም ተሰምቶናል። ምንም እንኳ የሞቱት ወገኖቻችን ቢያሳዝኑንም ይሁን እንጂ እነሱ ሰማዕት ናቸውም ብለዋልኝ። ኢትዮጵያ በአዲሱ ወረርሽኝ የተያዙ ሰዎች ቁጥር 4 መድረሱን አስታወቀች። ኬንያም ተጨማሪ 2 ሰው በዛሬው ዕለት አግኝታለች። በአጠቃላይ ባለም እስካሁን ያለው መረጃ እንደሚያሳየው በበሽታው የተያዙ ሰዎች 163473፣ የሞቱት ቁጥር ደግሞ 6086፣ ከበሽታው አገግመው የዳኑት 76219 መድረሱን በተለያዩ ድረገጾች እየታየ ነው። የተለያዩ ድረገጾች እንደሚያሳዩትም ብዙ ሰዎች እያገገሙ ነው። በዛው ልክ ደግሞ በተለይ በሽታ ዛ በፊት ያለባቸው ሕፃናትና አረጋውያን ደግሞ ለሞት እየተዳረጉ ነው ተብሏል። የመቀሌ ዩኒቨርሲቲ መምህር ነብዩ ስዑል ሚካኤል የትግራይ ብልጽግና ፓርቲ ኃላፊ ሆነው ተሾሙ። የመቀሌ ዩኒቨርሲቲው መምህር ነብዩ በትግራይ ብልጽግና ፓርቲ አዲስ ቅርንጫፍ ጽሕፈት ቤት መፈቱን ተከትሎ የጽሕፈት ቤቱ ኃላፊ ሆነዋል። በቅርቡ ብልጽግና ፓርቲ በትግራይ ብዙ ደጋፊ ያሉኝ ነገር ግን አላሰራኝ የሚሉ አካላት አሉ፣ ስሜን የሚያጠፉና የሚያጠለጥሉ፣ የትግራይ ህዝብ ግን ይወደኛል፣ በርካታ ደጋፊ ያለኝ ማለቱም ይታወሳል። ይህ በእንዲህ እንዳለ ብልጽግና ፓርቲ የተለያየ ገቡ ማሰባሰቢያዎችን እያካሄደ ነው። በተለይ በሚሊኒየም አዳራሽ ባደረገው የገቢ ማሰባሰቢያ 1.5 ቢሊየን ብር መሰብሰቡን ያስታወቀው ብልጽግና ፓርቲ ይህንም በጥሬ ብር የተቀበለውና ቃል የተገባለት ሲሆን ከተሰበሰበው 1.5 ቢሊየን ብርም 100 ሚሊየኑን አሁን ለተከሰተው አዲሱ ወረርሽኝ ለግሻለሁ ብሏል። ብልጽግና 100 ሚሊየን ብሩንን ይህን ወረርሽኝ መቆጣጠር እንዲቻል ለተለያየ ወጪ እንዲያገለግል ሰጥቻለሁኝ ብሏል የብልጽግና ፓርቲ። በዚሁ የገቢ ማሰባሰቢያ ወቅትም ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር በርካታ ውዝግቦች በማህበራዊ ሚዲያ እየተከናወኑ ነው። በተለይ በዚህ ንግግራቸው ምሁራን ለሀገራቸው በሚገባ መልኩ እያበረከቱ አይደለም ማለታቸውን ተከትሎ በርካታ ምሁራንን የሚሉ አካላት የተለያየ ትችት እየሰጡ ሲሆን፣ በሌላ ጎራ ደግሞ እውነት ነው የኢትዮጵያ ምሁራን ብዙ ነገር እየሰሩ አይደለም፣ በፖለቲካውም ዝም ነው የሚሉት፣ አሁን ደግሞ በአባይ ግድብ ዙሪያም ፈጣን ምላሽ ይሰጡ አይታይም እየተባሉ ነው። እንዲህ አይነቱ ዝግቦች ባሉበት በዚህ ሰዓት ጠቅላይ ሚኒስትሩ ግን ምሁራኑ አሁንም ለሀገራቸው የሚጠበቀውን አስተዋጽኦ እያበረከቱ አይደለም የሚል ከረር ያለ መልእክት አስተላልፈዋል። ክቡራን የኢትዮ ፈረስት ኒውስ ቤተሰቦች፣ ይህ የዕለተ እሁድ ዜናችን ነው። ዜናችንን በዚህ ፈጸምን። የኢትዮ ፈረስት ኒውስ ቤተሰብ ይሁኑ። ላይክ፣ ሼር፣ ኮሜንት ያድርጉ። ለቻናላችን አዲስ ተሆኑም ሳብስክራይብ በማድረግ ያበረታቱን። በሌላ ዜና ወይም ሰበር ዜና እስከምንገናኝ ዛሬም በዚህ ጨረስን። ሰላም ሁኑ።